ሰብንበት ቦታ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ካሰብንበት ቦታ እንድንደርስ የማሽከርከር ብቃት ልምዱ ከደላችው ከቷት እንዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም እንቅልፍ ሀሳብ ይዞ አይታሰብ ፍጹም ጉዞ የወገን ደም ከንቱ እንዳይፈስ እናሽከርክር ያንደስ በመዲናችን አዲስ አበባ ከከተማው እድገት ጋር በተያያዘ ከጊዜ ወደ ጊዜ ከፍተኛ የሆነ የትራፊክ ፍሰት ይስተዋልባታል። ይሁንና የትራፊክ ፍሰቱ ሰላማዊና የተሳለጠ የትራፊክ ፍሰት እንዲኖረው በሰው ህይወትና በንብረት እየደረሰ ያለውን ጉዳት ለመታደግ ይረዳ ዘንድ አሽከርካሪዎች ህግና ደንብን አክብረው እንዲያሽከረክሩ አደጋውን ታሳቢ በማድረግ ጥናቶች ተደርገውበት የተለያዩ ደንቦችና ህጎች እንዲሁም አዋጆች ስራ ላይ ውለው በትራፊክ ፖሊስ አመራርና አባላት ትራፊክ ማኔጅመንት ሰራተኞች እንዲሁም በትራንስፖርት ቁጥጥር አካላት ደንብ ተላላፊዎች ላይ እርምጃ እየተወሰደና ተፈጻሚ እየሆነ ይገኛል። ሰላም ጤና ይስጥልኝ ውድ የትራፊክ ደህንነት ፕሮግራም ተከታታዮች እንደምን ሰንብታችኋል? በዛሬው ዝግጅታችን በከተማችን የሚንቀሳቀሱ አንዳንድ ተሽከርካሪዎች ሰሊዳ ሳይኖራቸው ሲንቀሳቀሱ ይስተዋላሉ። በእነዚህና ተያያዥ ጉዳዮች አንድ መሰናዶ ይዘን ቀርበናል። ተከታተሉን ዘንድ በአክብሮት እንጋብዛለን። አሁን አሽከርካሪዎች የትራፊክ ህግን ሲተላለፉና ጥፋት ላይ ሲገኙ በተለያዩ ዘዴዎች በመጠቀም በተቀላጠፈው ሁኔታ የቅጣት መክፈያ ዘዴዎች እየተከተሉና እየከፈሉ ይገኛሉ። አንድ አሽከርካሪ ተሽከርካሪን ሲያሽከረክር የብቃት ማረጋገጫ ይዞ ማሽከርከር እንዳለበት ህጉ ይደነግጋል። ነገር ግን በተለያዩ ጥፋቶች ላይ ተገኝቶ እንደሆነና የያዘው የቅጣት ወረቀቱን ከሆነ ከፍሎስኪ መጣና ተሽከርካሪውን እስከሚያቆም ድረስ የሚፈቅድ የአንድ ሰዓት ፍቃድ ተሰጥቶት ይዞ ይሄዳል። እየተሰራበት ያለው ተግባር ግን በዚህ መልኩ አይደለም። አንዳንድ ተሽከርካሪዎች ለብዙ ሰዓታትና ቀናት ያለ ሰሌዳ ሲያሽከረክሩ ይስተዋላሉ። በነገራችን ላይ ሰሌዳ ለምን ይፈታል? ሰሌዳ የመፍታት ስልጣን ያለው አካልስ ማን ነው? ደንብ ተላላፊ ሰሌዳ የሚፈታበት ቅጣት ካርድ የሚሰጥበት የራሱ የሆነ የአሰራር ስርዓት አለው። ይሄም መንግስት የትራፊክ አደጋውን ለመከላከል የትራፊክ ፍሰቱን ለመቆጣጠር ሰላማዊ የሆነ ህግን አክብሮ የሚንቀሳቀስ አሽከርካሪ እንዲኖር ያወጣቸው ህግና ደንቦች አሉ። እነዚህ ህግና ደንቦች በአሽከርካሪ እንዲከበሩ ይገደዳል። እነዚህን ሁኔታዎች ጥሰው ደግሞ አሽከርካሪ ከሚፈለገውን የደንብ መተላለፍ ጥሰት ፈጽሞ ሲገኙ በህግ አስከባሪዎች ተገቢ የሆነ ቅጣት በመስጠት ወደሚፈለገው ስርዓት ለማምጣት የሚደረጉ ጥረቶች አሉ። ይሄ አንዱ ሰሌዳ በመፍታት፣ ሁለተኛው ደግሞ ደንብ ተላላፊው በቦታው ላይ ካለ ደግሞ በተገቢው እርምጃ በመውሰድ ወደ ስርዓት የምናመጣበት ወይም አሽከርካሪው ወደሚፈለገው የአሽከርካሪነት ስነ ምግባር እንዲመጣ የሚደረግ የቁጥጥር ዘዴ ነው እና ይሄም በህግ የተደገፈ ነው። በፓዳችንም ላይ የታችሁት ከሆነ ከፓዳችን ስርም አንድ አሽከርካሪ የመክፈያውን ጊዜ አሳልፎ በፓድ ወረቀት የሚንቀሳቀስ ከሆነ ሰሌዳው እንደሚፈታ በደንብ ዛም ላይ የተቀመጠ ነገር አለ። ህጉም እንድንፈታ ይፈቅድልናል። ስለዚህ የሚፈታውም አካል በዚህ በህግ ማስከበር ስርዓት ውስጥ ያለ ትራፊክ ማኔጅመንት ይሁን የትራፊክ ፖሊስ በተገቢው ሰሌዳ በመፍታት አሽከርካሪውን ወደ ስርዓት ለማምጣት የሚደረግ ህጋዊ ግራውንድ ያለው አሰራር ነው ያለው። እንዲፈታ ስልጣን የሰጠው አንዱ ለትራፊክ ፖሊስ ነው። ሁለተኛም ደግሞ አሁን ከትራፊክ ፖሊስ ስራ ጎን ለጎን ተመሳሳይ ኃላፊነት ወስዶ እየተንቀሳቀሰ ያለው የትራፊክ ማኔጅመንት አካላት አሉ። ሌሎች የመንገድ ትራንስፖርት አካላትም በተሰጣቸው ማንዴት ልክ ከህዝብ ትራንስፖርት እንቅስቃሴ ጋር
ከታክሲዎች ጋር አገልግሎት ከሚሰጡ ጋር ስለሆነ ከነሱ ጋር ያለ ማንዴት አላቸው። በዛ መሰረት እነሱ ላይ ወስዳሉ። ትራፊክ ማኔጅመንት እና ትራፊክ ፖሊስ ግን በማንኛውም በመንገድ ላይ በሚንቀሳቀሱ ተሽከርካሪዎች ላይ ህጉ ስልጣን ስለሰጣቸው በዛ በሰጣቸው ስልጣን አግባብ መሰረት ሰሌዳ የመፍታት ስራዎች ይሰራሉ በከተማችን። ሰሌዳ ሊፈታ የሚችለው በዋናነት መንጃ ፍቃድ አሽከርካሪው እጁ ላይ ከሌለ፣ ይሄ ዋና ፕሪኮንዲሽን። ምክንያቱም መንጃ ፍቃድ እጁ ላይ ከሌለ በተለያየ ምክንያት ሊሆን ይችላል። ለምሳሌ ጠፍቶበትም ሊሆን ይችላል። መንጃ ፍቃድ ተከሶ ክስ ወረቀት ይዞም ሊሆን ይችላል። ሳይኖረው መንጃ ፍቃድ እያሽከረከረ ሊሆን ይችላል። ስለዚህ በተለያየ ምክንያት መንጃ ፍቃድ ሳይይዝ ሰሌዳ መንጃ ፍቃድ ሲጠየቅ ማሳየት ሳይችል ሲቀር መንጃ ፍቃዱ ሰሌዳ ተቆጣጣሪ እንዲፈታበት ይደረጋል። አንድ አሽከርካሪ ሰሌዳ ተፈቶበት በሚያሽከረክርበት ወቅት በተለያዩ ጥፋቶች ላይ ቢገኝ ተሽከርካሪውን ቁጥጥር ስር ለመዋልና አደጋ ድርሶ ቢያመልጥ ሰሌዳ የሌለው ተሽከርካሪ ለመያዝ አስቸጋሪ አይሆንምን? ሰሌዳ መፍታትም ሆነ አለመፍታት የየራሱ ጎንዮሽ ጉዳት እንዳለው ገልጸዋል። ሰሌዳ ባይፈታ ምንድን ነው ከተማችን የሚመስለው የሚለውን ነገር ዝም ብሎ መታዘብና ማየት ይቻላል። አሁን ባለን ተጨባጭ ሁኔታ በጣም በበርካታ ቦታዎች ላይ ተደራሽነታችንም በሚፈለገው ልክ ባለመሆኑ በርካታ የትራፊክ ምልክቶች በምንፈልገው ልክ እያስገበርናቸው አይደለም። በርካታ ቦታዎቻችንን ለመሸፈን በሞተር በተሽከርካሪ ባሉን የእግረኛ የትራፊክ አባሎች እየተንቀሳቀስን የምንሰራቸው በርካታ ስራዎች አሉ። ነገር ግን ደግሞ የትራፊኩ ጃም፣ የትራፊኩ እንቅስቃሴ ብዙዎቹን አባሎቻችንን ይዞብን ተገቢ የሆነውን ቦታ ለመሸፈን ችግር ነው ያለው። በማንሸፍናቸው ቦታዎች ላይ በየቀኑ የትራፊክ ምልክት እያለ መዞሪያ ምልክቶች ላይ፣ ዜብራዎች ላይ፣ እግረኛ መንገዶች ላይ ተሽከርካሪ በጣም ይቆማሉ። አሁንም ቁጥጥር እያደረግንበት ማለት ነው። ስለዚህ ኖርማሊ ብንተወው ደግሞ ሰሌዳ ባንፈታ ብለን ብንተወው የአሽከርካሪዎቻችን የስነ ምግባር ሁኔታ እንደምንረዳው ነው። በከተማው ስንንቀሳቀስ የምታዩት ነው። በዚህ በጠበቀ የቁጥጥር ስርዓት እንኳን እኛ በምንፈልገው ልክ አይደለም እየመጣ ያለው። ስለዚህ ባንፈታ ደግሞ አሽከርካሪ ውስጥ ያለው ይሄ ኔግሊጀንስ ወይ ቸልተኛ መሆን በጣም የሰፋ ይሆናል፣ ችግር ይፈጥራል። የእግረኛ መንገድ ነው እየዘጉ የሚቆሙት። በእግረኛ መንገድ ላይ እግረኛው ወደ ተሽከርካሪ እንዲገባ ይገደዳል። ስለዚህ ለአደጋ ተጋላጭ ይሆናል ማለት ነው። ሁለተኛው ችግር ሰሌዳ መፍታት የለም ጠቅላላ ሁሉንም እየወሰደ ማቆም አለበት ብለን ብናስብ በየመስቀለኛው ላይ በየአደባባይ ላይ በተለያዩ የትራፊክ መስቀለኛ መንገዶች ላይ ሆኖ የሚሰራው የትራፊክ ፖሊስ አንድን ተሽከርካሪ ወስዶ ለማቆም የሚፈጅበት ጊዜ አለ። ቢያንስ አንድ መኪና ከ30 ከ40 ወይ ከአንድ ሰዓት በላይ ሊፈጅብ ይችላል ወስዶ ለማቆም ማለት ነው። ስለዚህ አንድ ተሽከርካሪ ለማቆም የብዙሃንን አገልግሎት ነው እያሳጣ ወደ ማቆሚያ ቦታ የምትወስድ ያለው። የትራፊክ ምልክትና ማመላከቻዎች የትራፊክ ፖሊሶችን ተክተው መልእክቶችን ያስተላልፋሉ። አንድ አሽከርካሪ የተከለከለ ቦታ ላይ አቁሞ ቢሄድና ትራፊክ ፖሊስ መጥቶ ሰሌዳ ቢፈታበት ሰሌዳው የት እንደሚገኝና ማን እንደፈታበት የማወቅ መብት አለው። አንዳንድ አሽከርካሪዎች ግን ሰሌዳ ከተፈታብን በኋላ የፈታባቸውን አካል ለማግኘት እንደሚቸገሩ ገልጸዋል። አይሰጥም። አንዳንዴ እዚህ ላይ ያደርጉልህና ይሄዳሉ። ያንን ህጻናት ሊያነሱት ይችላሉ። በምን እንደምታገኛቸው ሄደ ያለ አማራጭ ባሉት አካባቢ ያለ ፖሊስ ጣቢያ አካባቢ ሄደ ነው ያንን ነገር የምትጠይቀው። እሱ ነው አሁን እሱ ላይ ነው ትልቁ ችግር አሁን ያለው። አሁን ታርጋ መፍታት ላይ ብዙ ይሄ ግልጽ የሆነ አሰራር ያለ አልመሰለኝም። ምክንያቱም አንዳንዴ ከፊት ለፊት ላይ በባዶ ወረቀት በስልክ ተቀምጦ ይጠብቀናል። አንዳንድ ቦታ ደግሞ ህግ የተከታይ ደግሞ ስቲከር የሚለጠፍ ስቲከር ተለጥፎ ይጠብቀናል። ትክክለኛ ታርጋው ተጽፎ ማን እንደፈታው የምን አካል እንደሆነ የምን ጽፈ ቤት እንደሆነ ሁሉ የሚገልጽ አንዳንዴ ይቀመጣል። ግን አንዳንዴ ደግሞ እቺ ወረቀት ተቀምጣ ዝም ብላ ስልክ ተቀምጦ ደውለለት የት ማን አንተ ምናምን ብለቅ ይሄ ከሆነ በጣም ስህተት ነው። ሰሌዳውን ወስዶ አስፈላጊው መረጃ አይሰጠንም። ሙሉ ክፍለ ከተማ የምንንከራተትበትም ጊዜ አሉ። አሽከርካሪዎች የሚያነሱትን ቅሬታ መነሻ በማድረግ የአዲስ አበባ ትራፊክ ማኔጅመንት የትራፊክ ቁጥጥር ቡድን መሪ አቶ መሐመድ በላይንና የአራዳ ክፍለ ከተማ የትራፊክ ጥበቃና ቁጥጥር ማስተባበሪያ ኃላፊ ኢንስፔክተር ቢኒያም ከበደን ስለ ጉዳዩ ጠይቀን ማንኛውም የትራፊክ ቁጥጥር አባል ለስራ ሲሰማራ በሰሌዳ አፈታት ዙሪያ ችግሮችና እንግልት እንዳይፈጠር በቂ የሆነ መረጃ ተሰጥቶት እንደሚሰማራ ገልጸው አሽከርካሪዎች ላይም የሚስተዋል ክፍተት እንዳለ ገልጸዋል። እዚህ ጋር ያቆመተ አሽከርካሪ አሁን እኔ እዚህ ጋር በፈታበት ከዚህ ጋር ተንቀሳቅሶ ቦሌ ከሄደ በኋላ ሊሆን ይችላል ሰሌዳ መፈታቱን የሚያውቀው። ስለዚህ ቦሌ እስከሚደርስ 2-3-4 ቦታ ላይ ሊቆም ይችላል ይሄ አሽከርካሪ።
ስለዚህ የቱ ጋር ነው የተፈታበት ምንም የሚያቀው ነገር የለም። ስለዚህ በጣም የተለያዩ ቦታዎች ላይ እንዳይረጥ ባለ ጉዳዩ በግልጽ ማስቀመጥ መቻል አለብን የሚል ነገር በደንብ ኦሪንቴሽናችን ከአባሎቻችን ጋር የመግባባት ስራ በደንብ በስፋት የሚሰራበት ሁኔታ ነው ያለው። በተቻለ መጠንም ሰሌዳ ከተፈታ በተገቢ ሁኔታ መረጃ የማስቀመጥ ስራዎች ይሰራሉ። ከግምት መግባት መቻል ያለበት በተገቢው የሚቆምበትን ቦታ ለሌላው ተንቀሳቃሽ ተሽከርካሪ ምን ችግር ፈጥራለሁ የሚል ነገር በደንብ ታሳቢ አድርጎ መቆም መቻል አለበት። አሽከርካሪዎች ያው በተከለከለ ቦታ ላይ አቁመው ሊሄዱ ይችላሉ። ተሽከርካሪ በዛን ጊዜ ሰሌዳ ሲፈታ የምናሳውቅባት ስቲከር አለች የምትለጥፍ፣ አድራሻ ይጻፋል። የት ቦታ አሁን እኛ ትራፊክ ቁጥጥር ማዕከል የሚባል አለ። ይሄ ቅርንጫፍ አለ የካና ቦሌ ሲሆን ምስራቅ ቅርንጫፍ ይባላል፣ ማዕከላዊ ቅርንጫፍ ይባላል፣ ሰሜን ቅርንጫፍ ይባላል። ቅርንጫፉ መጀመሪያ ይጻፋል የት ቦታ እንደሆነ ሎኬሽኑን የሚገልጽ እሱ ይጻፋል፣ ሰሌዳው ይጻፋል፣ የፈታው ባለሙያ ስም ይጻፋል፣ ስልክ ይጻፋል፣ የጥፋቱ አይነት እዛው ተገልጾ ስቲከሯ ላይ ይጻፍና ዝናብ መጥረጊያው ላይ ይቀመጥለታል ማለት ነው። እሱን የማድረግ አንድ ተቆጣጣሪ ግዴታ አለበት። ምክንያቱም የአሽከርካሪ የት ብሎ ይሄዳል ይሄን አድራሻ ካልተገለጸለት የት ብሎ መሄድ ስለማይችል እሷን አድራሻ የመግለጽ የመለጠፍ የማስቀመጥ ግዴታ አለበት ማለት ነው ተቆጣጣሪ። ማንኛውም ሰው ከህግ በላይ አይደለም። ህግና ደንብን ተላልፎ የተገኘ ሰው ቅጣቱ ተፈጻሚ ይሆንበታል። በትራፊክ ህጉ ግን እንደ ጥፋት አይነቱ አይቶ ዳኝነት የመስጠት ኃላፊነት የተቆጣጣሪው አካል ይሆናል። በዚህ ጊዜ ግን ከጥፋተኛውና ከህግ አስከባሪው ጋር አለመግባባቶች ይፈጠራሉ። አሽከርካሪዎች ብዙ ጊዜ ሁሉም ማለት አይቻልም፣ የተወሰኑ አሽከርካሪዎች ላይ አሁን ለምሳሌ ተቆጣጣሪ የሚደበድቡ አሉ መንገድ ላይ ምክንያቱ ባልታወቀ ምክንያት። ሰሌዳ እናስፈታ የሚላሉ መንጃ ፈቃድ አንሰጥም የሚላሉ ሰሌዳ ሊፈታ ሲኬድ የመደብደብ ብዙ ባለሙያዎቻችን ድብደባ ተፈጽሞባቸዋል። መንጃ ፈቃድ አልሰጥም በማለት ጥሶ በመሄድ የሚያስቸግሩን አሽከርካሪዎች አሉ እና እንዲህ መንገድ ዳር የተከለከለ ቦታ መንገድ ዳር ቆመው ምልክት እያለ ምልክቱን ላለ ሳይጠቀሙ ዝም ብለው መንገድ ዳር ቆመው ሰሌዳቸው ሲፈታባቸው ለምን ሰሌዳ ይፈታል እንዴት ትፈታለ ምናምን ብለው ብዙ ችግር የሚፈጥሩ አሽከርካሪዎች አሉ እና የሚሳደቡ ወደ ሌላ ችግር ወደ ድብድብ ለመማታት ራሱ የሚሞክሩ አብዛኞች አሽከርካሪዎች አሉ። የመንገድ ላይ የትራፊክ አደጋውን ለመከላከል ዘርፈ ብዙ ስራዎች እየተሰሩ ቢሆንም አደጋው አሁንም እየደረሰ ይገኛል። ይህንን አደጋ ለመከላከል የወጣውን ህግና ደንብን ለማስከበር የትራፊክ ተቆጣጣሪ አካላትም ዝናብና ፀሐይ እየተፈራረቀባቸው ይሰራሉ። ታዲያ እነዚህን አካላት ማበረታታት ሲገባ ዘለፋና ስድብ ተገቢ አለመሆኑን አንዳንድ ያነጋገርናቸው አሽከርካሪዎች በመግለጽ ይህንን የሚያደርጉ አካላት ከድርጊታቸው እንዲቆጠቡ አሳስበዋል። ትራፊኩም ህግ ሊያስከብር ነው፣ እኛም ደግሞ ህግ አክበር ለመስራት ነው የምንሄደው። ህግና ደንብ ተቀምጧል። ስለዚህ ትራፊክ ሲቀጣንም እኛም ህግን አክብረን በአግባቡ መሄድ ያለብንን ሄደን ልክ ቅድም እንደተባለው ስራው ተዘርግቶ ከሆነ ቅሬታ እስከ ማቅረብ ድረስ መሄድ እንጂ ሰጣ ገባ ውስጥ ገብቶ የዛን ያህል ግርግር መፍጠር ሌላ ነገር ወንጀል ውስጥ መግባት የለብንም። አሽከርካሪ ብቻ አይደለም ጥፋትን የሚያጠፋው ህጋዊ ሆነው ስራ ላይ የተሰማሩትን ሰዎች እንዳልኩ ሰዎችን ስሜታዊ የማድረግ ነገር ስራ ላይ ሆነ ከቤት ስትወጣ መንገድ ላይ የተለያዩ ነገሮች ሊገጥሙ ይችላሉ እና ይህን ታሳቢ አድርጎ የማስተማር ስራ ቢሰሩ እኛም ሹፌሮች ደግሞ ትዕግስትን በተላበሰ መንገድ ብናሽከረክር መልካም ነው እላለሁ። የትራፊክ ህግና ደንብን በማስከበሩ ወቅት የሚያጋጥሙ ችግሮች ቢኖሩ ማንኛውም ቅሬታ አለኝ የሚል አሽከርካሪ ቅሬታውን በተለያየ መንገድ ለሚመለከተው አካል ማቅረብ ይችላል። አንዳንድ አሽከርካሪዎችን አነጋግረን ቅሬታ ቢኖራችሁ እንዴት ማቅረብ እንዳለባችሁ ታውቃላችሁ ወይ ብለን ጠይቀን ነበር። ስትከሰስ ሄደ መክፈል እንጂ የት ሄደ ማመልከት እንዳለበት ስርዓት አልተዘረጋም። በሚዲያም ተነግሮም አያውቅም። ህግ የሚኖረውና ጥፋት ልክ ያለው ነገር ምክንያቱም ሁሉም ሰው ትራፊክ ልክ ነው ብሎ ነው የሚያምነው እንጂ እኔ እንኳን ሳላጠፋ አንዳንዴ ስትቀጣ በቃ ምን የመቀበል ግዴታ አለብን። ምክንያቱም የት ሄደ ማመልከት እንዳለብን ያው በእኔ በኩል በራሴ የት ሄጄ ማመልከት እንዳለብኝ አላውቅም። ስቀጣ የት መክፈል እንዳለብኝ እንጂ የት ቅሬታ ማቅረብ እንዳለብኝ አላውቅም። ምክንያቱም እነሱም እዛ ሄደ ከፈልና እዚህ ይቀመጥላል እንጂ የሚል ቅሬታ ካለ ምክንያቱም አብሮ ሊነግር ይገባል። ቅሬታ ካለ እዚያ አመልክት ስንከፍል ራሱ እዛ የሆነ ማስታወሻ ቢኖርና ቅሬታ ብናስገባ ይሄ ልክ አይደለም የሚል ነገር ስርዓት ቢዘረጋ የተሻለ ነገር ይኖራል ብዬ አስባለሁ። ብዙ ሰው አያውቀው። እኔ ለምሳሌ ያህል ሁለት ጊዜ አንዴ ፋርማሲ ገብቼ እስከወጣ ድረስ ተፈቶብኝ ይሄንን እንትን አቤቱታ አቅርቤ ታርጋ ተመልሶልኝ ያውቃል።
ማለት እንደየ እንትን ነው። አንዳንድ ጊዜ ቦታ ለምሳሌ አለ መንገዱን ፍሰቱን በጣም መታጨናንቅና ህጉን ጥሰ ከተገኘ ቅጣቱ ግዴታ ነው የምለው። እስከዛው ለአላፊው ጋር ብቻ ነው ተናግሬ መተመልሽ የማውቀው እንጂ እስከላይ ድረስ እጅ አላውቅም። ያው መፍትሄ አላገኝም ብዬ ስለማሰብ እስከላይ ድረስ እጅ አላውቅም። የመንገድ ላይ የትራፊክ አደጋውን ለመከላከልና ለመቀነስ በሚሰሩ ስራዎች ስህተቶች ሊያጋጥሙ ይችላሉ። እነዚህን ስህተቶችና ቅሬታዎች ለመፍታት የሚያስችል አሰራር መኖሩን በመግለጽ በህብረተሰቡ ቅሬታ መሰረት ከስራ የተሰናበቱ የስነ ምግባር ጉድለት የነበረባቸው አመራርና አባላትም እንዳሉም ነግረውናል። ኮምፕሌኖች በደንብ የምንቀበልበት አሰራር አለን። ሰው ማንኛውንም በአገልግሎት ላይ ያለውን ቅሬታ እንዲያቀርብ በሩ ክፍት ነው። ቅሬታዎች ሲመጡ ደግሞ የበለጠ አገልግሎት ሻርፕ እየሆነ ህብረተሰቡን የሚጠቅም አይነት አሰራር ይፈጠራል በተቋም ላይ እና በተጨባጭ መጥተው ውሳኔ የተሰጠባቸው ነገሮች አሉ። ከኛ ጋር በተጨባጭ አሁን በስራ ላይ የሌሉ ማሳያ የሚሆኑ በተለያየ ክፍለ ከተማ ላይ ከእንደነዚህ አይነት የስነ ምግባር ጉድለቶች የስነ ምግባር ችግሮች ጋር ተያይዞ የሚታዩ ነገሮችን እንደ ተቋም በተገቢው ውሳኔ እየተሰጠባቸው ከስራ የማሰናበት ሁኔታ የተፈጠረባቸው አባሎች ቀላልም ቁጥርም ያላቸው አይደሉም። ቅሬታዎች ሲቀርቡ በማዕከል ደረጃም ቅሬታዎችን እንቀበላለን። በዋናነት የቅሬታ አቀራረብ ስርዓቱ ምንድነው ሊሆን የሚችለው? አንድ ተቆጣጣሪ ላይ ቅሬታ ሲቀርብ አስተባባሪ የሚባል አለ። የራሱ አስተባባሪ አለው፣ ሱፐርቫይዘር አለው። ለሱ ለቅርብ አለቃው ቅሬታ እንዲቀርብ ይደረጋል። ቅሬታው እሱ ጋር የሚፈታለት ካልሆነ ደግሞ ቡድን መሪ የሚባል አለ። በየብራንቹ ቡድን መሪ አለው፣ በማዕከል ደረጃ ቡድን መሪ አለ። በየደረጃው ባሉ እስከ ዳይሬክቶሬት እስከ ቅሬታ ሰሚ ስነ ምግባርም ዳይሬክቶሬት አለው የኛ ተቋም። እዛ ድረስ ሁሉ ድረስ ቅሬታውን አቅርቦ እርምት እርምጃ እንዲወሰድ ማድረግ ይችላል። የትራፊክ አደጋውን ለመከላከል የሚሰራውን ስራ በመደገፍና በተለይ ጥፋቶች ሲኖሩና ቅጣት ከተጻፈ ወዲያው በመክፈል ሰሌዳችን እንዳይፈታ ማድረግና ለሕግና ደንብ ተገዢ በመሆን አደጋውን እንከላከል እያልን በተከታዩ መልእክት ተሰናበትን። ሰላም። የመጀመሪያ ነገር ከእኛ ስፌሮች ሕግን አለመተላለፍ፣ ለምሳሌ ታርጋ የሚያስፈታረስ ምንደርሰው ያለን ቦታ ማቆማችን ምናምን እስከሆነ መጠን ያኛዋን መቅረፍ አለብን። ቀጥሎ ደግሞ እንደዚህ አይነት ነገር ሲፈታ ደግሞ ወጥ የሆነ አሰራር ቢኖር በቃ ወጥ የሆነ ምክንያቱም ታርጋ ሲፈታ መደረግ ያለበትን አንድ ወጥ የሆነ ነገር ካለ እሱ ነገር ተለጥፎልን በአግባቡ የት መጠየቅ እንዳለብን የት እንደሆነ ለማወቅ ወጥ የሆነ አሰራር ቢኖር ጥሩ ነው። ምክንያቱም የተዛባ አንዱ ሌላ ይላል አንዱ ሌላ ስለሚል ያ ባይሆን የተሻለ ነው ብዬ አምናለሁ። ሁሉም ሰው ያው ኃላፊነቱን በአግባቡ መወጣት ነው፣ ሌላ ነገር የለም። የኃላፊነትን ከተወጣ ከእነሱ ጋርም ሰጣ ገባ አገባም እኔም አልከሰስም። ያነት ነው ዋናው። ያው የተማረው መተግበር ነው፣ ሌላ ምንም ከባድ ነገር ያለ አይመስለኝም። ዝም ብለን ብንለቀው ምንድን ነው የሚሆነው? አደጋ ላይ ነው የሚገባብን። እናትም ልጇን የምቆነጥጠው ነገ መጥፎ እንዳይሆን ከመስመር እንዳይወጣባት ነው። ትራፊክን በዛ መንፈስ ነው ቅጣቱ የሚፈጽሙና በዚህ መንፈስ ተረዳርተን በተገቢው ተከባብረን ስራዎቻችንን መስራት መቻል አለብን። የትራፊክ ማኔጅመንት ስራ ብቻችን የምንሰራው አይደለም። እንደ ትራፊክ ማኔጅመንት ኤጀንሲ ከአሽከርካሪዎቹ ጋር በጋራ ሆነን ነው የምንሰራው። በተናጠል ተቋሙ ውጤት ያመጣል ብለን አናስብም። በጋራ ተሳስበን ተነጋግረን አሽከርካሪ ህጉን ሲያከብር እኛ ደግሞ ህጉን ስናስከብር በጋራ ሆነን ስንተባበር የተሻለ ውጤት ማምጣት የሚቻለው። Sakın sakın kaskas.